ዲስ ማርሰራ ዊስ ማርሰራ ጥላፎ ካታንደ አሬ ለመታል ተሊካ ዲስ ቡና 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 ገበያ ቡና ገበያ ቡና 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 ገበያ ቡና ገበያ አንደኛ ነው ኢትዮጵያ ቡና ቡና ገበያ ቡና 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 ገበያ እኛ መለያ ቡና ኢትዮጵያ ቡና ቡና እኛ መለያ ቡና ኢትዮጵያ ቡና ቡና እኛ መለያ ይገባናል ጎል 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 ያሸንፋል ክለባችን ኢትዮጵያ ቡና ይገባናል ጎል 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 ያሸንፋል ክለባችን ኢትዮጵያ ቡና ኛኛው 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 ታክቲካችን የረቀቀ ቲኪታካ የደመቀ አርማችን ነው መለያችን አንደኛ ነው ክለባችን ሌላ ነው ሌላ ቡና ሌላ ነው ሌላ ጨዋታው ሌላ ቡና ሌላ ነው ሌላ ሌላ ነው ሌላ ቡና ሌላ ነው ሌላ ጨዋታው ሌላ ቡና ሌላ ነው ሌላ ሌላ ነው ሌላ ታክቲካችን የረቀቀ ቲኪታካ የደመቀ አርማችን ነው መለያችን አንደኛ ነው ክለባችን ለተጋጣሚው ማይተኛ በኳስ ቁጥጥር አንደኛ የሜዳው ንጉስ ብቻኛ ኢትዮጵያ ቡና ነውኛ ነውኛ ለተጋጣሚው ማይተኛ በኳስ ቁጥጥር አንደኛ የሜዳው ንጉስ ብቻኛ ኢትዮጵያ ቡና ነውኛ ነውኛ ታክቲካችን የረቀቀ ቲኪታካ የደመቀ አርማችን ነው መለያችን አንደኛ ነው ክለባችን ለተጋጣሚው ማይተኛ በኳስ ቁጥጥር አንደኛ የሜዳው ንጉስ ብቻኛ ኢትዮጵያ ቡና ነውኛ ነውኛ